የደብረ ጽዮን ጓንት በዋጋ የለገሰ ፍትሕ መጽሔት 3 ዓመት ቁጥር 107 ህዳር 2013 ዓ.ም የኮሮና መከላከያ ጓንት አድርጎ ጦርነት የሚመራ የዓለማችን የመጀመሪያ በጋዝ ከወደ ሽሬ ብቅ ብሏል መሪው ጠንቃቃ ነው መድፎቹን አህዳዊው ጦር ላይ ሲተኩስ የኮሮናውን ማስኩን አያወልቀውም። በጥንቃቄ ለመሞት ይጠናቀቃል። አፍሪካ ውስጥ በሌሉ ዘመናዊ ድሮኖች እየተደበደብን ነው የሚለውን ደብዳቤ ለኮሮና ባደረገው ጓንት የሚፈርመውን ጋንታ ከጓንቱ አስቀድሜ ማስታወስ እየከበደኝ መጣ። ጠመንጃ ደፍሮ ኮሮናን የሚፈራ ሰው አዝናኝም አሳዛኝም ፍጡር ሰውየው የሆነ የሚያሳዝን ጥላ ስርን ይንከላወሳል። ከአራት ዓመት በፊት ለሶስት ቀናት የደቡብ አፍሪካ ቆይታው 150000 ዶላር ያወጣበትን ደረሰኝ ኦንላይን ሲቀባበሉት እያየ ይዝናና የነበረው ግድ የለች ሰው ሰሜን በር ላይ ከሄደው ዲህ ጥላው ሲያባረረው ታዘብን የጓንት ትዕምርታዊ ፍችው ውስብስብና በተቃርኖ የተሞላ ነው ከሐኪሞችና ከአደገኛ ሊቦች እጅ ላይ እኩል መታየት የሚችል ቁስ ነው አዋላጅ ነርስም ገናዥም ይጠቅሙታል ከገዳይና ከጠንቋይ እጅ ላይም ልታየው ትችላለህ። አካላዊ ንጽህናን የኑሮ ደረጃና የእንቅስቃሴን ልክ ለማየት እንደሚጠቅም ሁሉ ጥዩፍነትን ለመደበቂያነት ለመመጻደቂያነት ውስብስብ ወንጀልን ለማስታወሻነት ያገለግላል ይችን ትርጉም ፖለቲሳይዝ እናድርጋት ጓንትነት ማለት በሌሎች መዳፍ አሻራህን የማኖር አጉል ሙከራ ነው ወይም በራስ መዳፍ የሌሎችን አሻራ እንደማኖር አይነት በለው የጅል ጥበብ ስለሆነ በሁሉም በኩል ይሰራል በእጁ ማነቅ ላልፈለገ በጓንቱ ታንቅለታለህ እንዳፈጻጸምህ ማዕረግ ይሰጣሃል ብትወጣ ብትወርድ ግን ከተወካይነት ከፍ ያለ ቦታ ይኖርህም ጓንትነት የውክልና የቤት ስሙ ነው ፓትሮሊክ ፖለቲክስ ክሊንታሊዝም ምናምን ይሉታል ተላላኪነት ብትለውም ይስማማዋል የአትላንቲክ ማዶ ነጋዴዎች አውቶማቲክ ጠመንጃ ከሰሩ ወዲህ ጓንትነት የብዙዎቻችን እጣ ፈንታ ቀራ አለም በጥቂት እጆችና በአልፋ አላፍ ጓንቶች የምትዘወር አደገኛ ማሽናት አንተ ጣትህን ዘርዘር አድርገህ መዘርጋት ብቻ ነው ይጠለቅልሃል ገብተህ ማሽናቸውን መክፋት ነው ልዕል አርጋውራሽ ጁንታው ጠቅላዩ ጓድ ጃን ምናምን ይሉሃል እንዳልሆንክ ሆንክ ወይዬ ትላችዋለህ ህጉ ነው አለዚያ ማሽኑ አይቆምም ካልገባህ ቀሪነህ ከገባህ ብሎን ሆነ ትቀጥላለህ ባለጓንቱ ራሱ ጓንት ነው የሰውየው ታሪክ ለጓንት ቅርብ ነው ፖለቲከኛ ነውና በጓንት የተሰራው ታሪኩ ይበዛል በጓንት የተሰራው ታሪኩ ይበዛል ትልቁ ችግሩ ግን በጓንት መስራት ሲገባው እንዲሁ የሸመጠጣቸው ጉዶቹ ብዙ መሆናቸው ነው ደፂ ለወሬ የማይመቹ ፋይሎች በመስራት ዝነኛ ነው ታላላቅ ችግሮቹም ከዚህ ይጀምራሉ። በዚህ ላይ ሌላ የማይታገለው አይነት ዕዳ እላዩ ላይ ወድቋል እናንተ በደማቅና ዌርድ ጓንቱ ሙድ ስንይዝ ራሱ ደፂ ጓንት ቢሆንስ አው ደፂ ማለት ጓንት የሚያደርግ ሌላ ጓንት ነው ለያውም የስብሃት ነጋ በእርግጥም አይደለም ሰው ውድ ቢቱ ጓንት ነች ለዘመናት በቀጥታም በእጃ ዙርም ዘውሯቸዋል ወልዶ ያሳደጋቸውም በስሙ ይጠራሉ። አይረሳቸውም ብር በጣቱ ሲነካ አታየውም። ያልቀው ጥራት ብር ግን በዚህች ድርጅት ውስጥ አትዘዋውርም ቀልድ ያበዛል አሽሙርም የነጠረና አጥንት ላይ የሚያርፍ አይነት ነው አብርሮ ኢዜማ ሁላ ሊያስገባ ይችላል ወዲነጋ ፓርቲን እንደ ልጅ የማሳደግ ጉዳቱን ያውቀው ነበር ግን ምን ሲሰራ እንደዘገየ ሁሌም ራሱን ይጠይቃል ስፋት ነጋ በ39 ዓመቱ ቢያንስ በአስር ዓመት ከሚበልጣቸው ጓዶቹ የተረከባትን ፓርቲ በ 85 ተኛ ዓመቱ ላይም እሽሩሩ እያላት ሊሞት ነው ብትሸሽም ብታባረርም ከዛ ወዲያ ምንም አይነት ድል እንደማይኖር ያውቃል እስከ ዛሬ ሽንፈታፋፍ ደርሶ መመለስን ነበር እንደ መሸነፍ የሚቆጥረው ይህኛው ግን ተጠራቅሞ እንደመጣ ካመነ ቆይቷል ስለዚህ በፖለቲካውም በብረቱም እስከ እስከመጨረሻው እንዳለው ለጋዜጠኛው መቀሌ ሄዶ እንደ 1967ቱ ነበር ትግሩ ነው የጀመረው ምን ዋጋለው ደፂና ሞንጆሪኖ ላይ ጥሎት! መጨረሻው ማማረር ብቻ ሆነ እንደስስ ጓንቱ ነው የሚያቸው ይሄ ለደብርጭ ታላቅ የልብ ስብራት ነው አለህ እንዴ ልብ ይለዋል ደጽኩ ሜስኪን ናት አራት ኪሎ ዙሪያ ደውላ የሽማግሌውን አሽሙር በቁጭት ታወራለች ለቀድሞ ወዳጆቹ አቦይ ይሄንን አውቀን ብለህ እንዳትገምት እገሌ ጋር ደውልልኝ ይላል ጋዜጠኞች አሉት የሚያናግራቸው ሌላ ሰው ሊሆንም ይችላል። ክራይስስ ግሩፕ ይመቸዋል ላበሳጩት የበረሃ ጓዶችም ሆነ ለ4 ኪሎ ጂኒ በእነሱ በኩል ይልክላቸዋል። ጌችልና ደጺን ወደ አማራ ረጋዊ ሞንጆሪኖንና ኬሪያን አዲስ ዘመን ቢሄዱም ግድ የለውም ራሱ በየሚዲያዎቹ ላይ ወጥቶ ከልቡ የቀረውን አፍርጧል። የወንድ በር የሚመስሉ መንገዶችንም ከኩራቱ ጋር እየታገለ ልጌቶቹ አቀብሏል ችግሩ የታሰበውን ያህል ጫጫታ አልተነሳም ፓርቲ ማለት የንግድ ፍቃል ነው ቡርዣ ካልሆነ ፓርቲነት ነው ያላትን ነገር ትውልዱ የሆነ ጊዜ ደግሞ የሰማት ይሆናል ኮንቴንመንት ኦፍ ዲሞክራቲክ ናሽናሊዝም የአሽከርነት አቀንቃኝ ሲል የኢሳያስና የአብይን ጉድ ያቃልለዋል እንዳይሞክሩትም ያሳስበዋል እንደሚሞክሩት የሚያውቅ ግን ይመስላል መሪ ማለት ካልኩሌትድ ሪስክ የሚወስድ መሆን አለበት ጀግንነት ከጥቅምህ ጋር ይያዛል ፓወር ዲስታንስ ጥቅምህ ነው ጀግና የሚያሰኝህ ጥቅምን በማስከበር እንጂ ተመስገን በማለት ብቻ አትኖርም ይላል ዘጎድ ፋዘር ቢቢሲ እና ክራይስስ ግሩፕ ብቻ ቀርጸው ያስቀሩለታል ደብሬ ስለዚህ አትሆነውም መንጀሩ ነው አትታሰብም አባይ ወልዱን በምን ሂሳብ ደግሞ ሊጠራው ስለዚህ ሲቸርግረው እንዳጠለቀው ሰይፍና ረኳሽ ጓንቱ ከመቁጠር ውጪ ምን ደሞ ሊከፈለው ደፂ የማይሄድ የማይቆም ይወዲ ነጋ እስረኛ በእርግጥ አይግረምህና ስብሃትም በነደጽ አይነት ነፍ ጓንቶቹ እንደ እጅ ይታይ እንጂ እሱም ጌቶቹ ፊት ያው ነው የታቸሪያን የቸርችሪያን ስፔሻል ጓንት ነው ስፔሻልነቱ ግን ለሱ ብቻ የሚሰጥ ነው ይህ አዲስ ግኝት አይደለም እንኳን በቀንዱ አካባቢ በድፍን አፍሪካ ብታስስ እጅ አሊያም መዳፍ አታገኝም ሁሉም ጓንተናት ጓንት ይዘን በለው ከስከዛሪዎቹ ይዝሞች ቅድሚያ ይሰጠዋል። ደፂ አስሬ ደማቁን ጓንት ያወናጭፈዋል አፉን ያደናቅፈዋል አንተም ማለ አይደለም ውሉ ባይገባህም ዝም ብለህ ብቻ ደብረጽዮንን አግዙት የሚለው ንግግር ተዝላል ከዚያስ በቀጣይ ቀን አምባገነኑ የአብይ መንግስት የሚለው ደብረ ጽዮን መግለጫ ከችልና ትዝታህን ይጠራርግልሃል ደዚ ሰብ ዓመት ሊሞላው ነው በዚህ እድሜ ስሜትህን የምትደብቅበት ካጣ ችግር በእድሜ ይበልጥሃል ማለት ነው አዎ ችግሩ ታላቁ ነው 85 ዓመት ሞላው ደግሜ ላስታውስ ስብሃት ነጋ ይባላል ሽማግሌው እነዚህን ሶስት ዓመታት ከሰውነት ራሱን ወደ ቻለ ችግርነት ተሸጋግሯል መሸነፉ አይደለም እንደተታለለ ማሰቡ ያንገበግበዋል በጣላት ጥንካሬ እንዳልወደቀ ጠንቅቆ ያውቀዋል። የጣለው ማርፈድ ነው የጣለው አልጠግባይነት ነው በዚህ ምክንያት መንገዋለሉ ሞቱን ያገዝፍበታል። ማንኛውንም ነገር በቀልዳሽቶ በመመከት የሚታወቀው አንጋፋው አለቃ ጀነራል ሳንቲምንና ደጽን ሲያያቸው እዚያው ድምጽ ወያኔን ከተከላችሁበት ዋሻ በቀራችሁ እንደማለት ይቃጠዋል። የደርጉን ራዲዮ ጃም ስታደርጉ አልነበረምን ይህንን ሰውዬ ደርግ ነው አላላችሁምን እስቲ ጃም አድርገዋ እንደ ማለት ይቃጠዋል። ደፂ እያንዳንዷን ነገር እየሰማ ይጨሳል በስብሃት ከመናቅ በሙሉ ነጋ መሞት ይሻላል በአስገዳጅ ቲያትር ላይ ተው ነው የማይወደውን ሞያ ሊቋጭ ነው ቲያትሩ አደገኛ ነው እስከ ፍጻሜው ውሸት ሆኖ ይዘልቅና ልክ ሲዘጋ እውነት ይሆናል ዋና ተዋናዩም ይሞታል ድርጊቶቹም የሚያነበው ጽሁፍም ሆነ ከአፉ የሚወጡት ቃላት የእሱ አይመስሉም እዛና እዚህ የሚለቅጠው መግለጫው የራስ የሆኑ ነገሮች እንደሚጎሉበት ያሳብቃል አንዳንድ መግለጫዎች በማይታይ ሽጉጥ ስር የሚነበቡ ናቸው ደስ ለዚህ እንዳልተፈጠረ ብዙዎች ይመሰክራሉ። የሀገሪቱን ስልክና መብራት ስላሰኞ ሰዓት ያጠፋ የነበረ ሰው ከወር በፊት ለሰባ ሀገራት ለጻፈው ደብዳቤ እንዴት አንድ ሀገር እንኳን መልስ አልሰጠውም የሁመራ ኦም የድንበር ጣቢያ ሲከፈት ከኢሳይያስ ጋር ተገናኝቶ አውርተው አልነበረም እንዴ እሱም አይዞ ያግዙ አልብሎት ብሎት አልነበረም እንዴ ዛላምበሳና ራማንስ በተመሳሳይ መልኩ የከፈቱ ጊዜ ብዙ ነገር አውርተው አልነበር ስለምን ነገሮች በዚህ ፍጥነትና መጠን ይለዋወጣሉ እኔስ ትላንታ ብሬ ስቄ ዛሬ ሙልጭ አድርጌ ሳደብ ህዝቡ ምን ይለኛል ይልና ወደ ምክትሉ እርዳታ ፍለጋ ዞር ሲል ሞንጀሪኖ ጥርሷን ነክሳ አቀርቅላለች። ሰውየው በውስብስቡ የትግራይ ፖለቲካ የማይሆን ሰው እንደሆነ ካመነ ቆየ የትግራይ ፖለቲካ ስልህ የተለመደውን የውጊያ ቆረጣ ወግን እንዳታመጣብኝ ትግራይ ብዙ ጊዜ ሲነገር የማይሰማ በአድዋው ካርቴል የታፈነ ከባድ ፖለቲካዊ ገልጻላት አላት በአደገኛ የስልጣን ሽኩቻት ተንሳፈፋለች በአፈ ታሪክ የተዋዛ በጎጥ የገረረ የእርስ በርስ የስልጣን ሽኩቻዋን አፍና የያዘች ክልል ናት በአፈ ታሪክ የባለ አርባ ነጋሪት ሀገር ትባል የነበረች አርባ ነጋሪት የማስመታት ስልጣን የነበራቸው መሳፍንቶች ይፎካከሩባት የነበረችዋ ይህቺ የሰሜን በር ዛሬም ከዚያ አመል አልተላቀቀችም ይህቺ ለደፂ ለደረት የተወረወረች ጦር እንደ ማለት ናት እንቅ አይችልም የአቅም እጥረቱን ለማካካስ የቁጣና የብስጭት መዓት አፍንጫው ስር ይዞ የሚዞር ድንጉጥ ቢጤ ነው አርባ ፓርቲ ያለሳልሶ የሚመክት ትከሻም ጭንቅም የለውም የዲጂታል ዘመን ድንገት ሽመልስ አብዲሳን ይሆናል የት ዝም ማለትና የት ማውራት እንዳለበት ላይ ከስልጣን ሊለቅ ነው በተለይም ፊቱ ጋዜጠኞች ካሉ ይድጣል ይደፈጥጣል። ደጀና በጓንት የማይመክቷት መራር ሽንፈት ደጀና በደጺ ዘመን የሄደችው ግዙፍ ዓለም ይህንን ማሰብ ከሞት ይከብዳል ደጺ ግን ተሸክሞት መግለጫ እየሰጠ ነው ከደጀና ጋር የሄደው ታሪክ የደጀና ኢንዶመንት አይምሰለ በወቅቱ በትግሉ መጀመሪያዎቹ ላይ ነበር ያኔ ህውሃት በሻቢያ መንገድ ተዘግቶበት መውጫ መግቢያ ባጣ ጊዜ የትግራይ ህዝብ በረሃብ እየተቆላ ነበር የሚያደርገው አቶ ሞትን በሚመኝበት ሰዓት አንድ ሲሳይ በእጁ ይገባል ከዛሬቱ ዳንሻ ከካዛ ወንዝ ጫፍ በአንገረብ በሰሜንና ከተከዜ በስተደቡብ አማካይ ላይ የምትገኝ ደጀና የምትባል ገዢ መሬት ያዘ በሰሜን ጎንደር በያኔው ወገራ ውስጥ ትገኛለች ለመሬቷ የሚያጠግብ በምርት መትረፍረፍ የሚታወቅ ቦታ ነበር የአሪናን ወንዝ ጨምሮ ዝናቡን ደምሮ ከተፋሰሱ ጋር አዋህዶ እንዲሁም የሽራሮና የራያ ዘቦን መሬት ሲያክልበት እስከ 160 ሺህ ሄክታር መሬት ማረት ቻለ ይህን የሚነግረን ፕሮፌሰር ገብሩ ታረቀ ነው በኢትዮጵያን ሪቮሉሽን መጽሐፉ ከዚህ የጥጋብ ገጽ የሚዝቀውን ምርት ወደ ውጭ እየላከ ቅቤውን ማሩን ወደ ሱዳን እያሻገረ ትርፍ መዛቅ ስራው ሆነ ሩዝ ሰሊጥ ስንዴ ማሽላ በቆሎ ምስር እያመረተ ይልካል በግ ፍየልና ክብትም እንዲሁ ይህ መሬት ከአዲስ አበባው ቦሌ ቀጥሎ የህዋትን የፍሳ ዘመን ከሚያስታውሱ ከጥይቱ በላይ አስታጥቀው ለደልካ በቁት ሀብቶቹ መካከል ዋናው ነበር ደብረ ጽዮን ይለዋል ሽማግሌው አቤት ይህንን መሬት ነው እንግዲህ በቀናት ውጊ ያስረከብከው አሜን ይላል ደብረ ጽዮን እነሱን ተዋቸው ወጉንኔ እናንተን ቀጥለው እዚህ ውስጥ የአንድ ወጣት ዕድሜን ያሳለፈው ውሸት ቅጥፈት እና አይን አውጣነት አለ እዚህ ውስጥ የተበላሸ ስክሪፕት የመከነትወና ወና ግን ትውልድን ያጋደለ ዳይሬክቲንግ አለ እንዲህ ሊዋረዱበት እንዲያከበሩበት እንዲህ ሊሸሹ እንዲያ ያሳደዱበት የቀማኞች ገድል አለ የራያ የደጀና መስታወት በለው ራስተውት ኖረው ነው ሌላ እህል ሲቀሙ ኖረው ነው አልጠግብ ብለው ተፉት አይህ እንዲህ በሽለላ እንዲህ በፉከራ ከሩብ ክፍለ ዘመን በላይ ሀገር ተመራለ እዚህ ጋር ብዙ ነገር ተካሂዷል። ይህንን የጥጋብ ሀገር በረሃብ ቀተህ የድህነት መላ ያድርገህ የተፈጥሮን ጸጋ በነፍጥ አውድመ ቀየውን ለስደት ዳርገህ የረባ መንገድና መብራት ሳትተክል ተደረሰብህ ለረሃብ ቀለብ እንዲሆንህ አጥራ ያስረከብከው ጉድህ ተጋለጠ ደጀናን ከድል መልስ ለህዝብ አቅምሰው ታያውቁም ነበር ለሱዳን ልከው የሽሬን ህፃናት በሴፍቲኔት ያከርሙታል እንደ ዋድ ትግሬን የበደለ ቡድን ከየትም አይመጣም ቨርጂኒያ ልጆችን ሙቭ በማድረግ የእንደርታ ጥያቄ እና ጠብቆ ያፈርጣል ልዩ ሆንክ በየአይነት ትፈረጥጣለህ። ህዋት ማሰብም መታሰብም ትቶ ነበር የትግራይ ገበሬ ከአስቸጋሪው መሬት ጋር ታግሮ በመኖር የሚታወቅ ትጉ ነው ረሃቡ ድርቁ ወረርሽኙ ያለመታከት ያጠቀዋል ከውሃት ትግል ስትጀምርም ሐቁ ይኸው ነበር አሁን ትግል ጨርሳ ጥጋባ ነው ስትመለስም የተለወጠ ነገር የለም እንደ መላእክ ይጠብቅ ይመስል ተዋልዶ ከኖሮ ጎረቤቱ አላትሞ ድልድል ሲዘምር የኖረ እኩይ በእድሜም በብስለትም ከራሱ ከቡድኑ የሚበልጠው የሁለቱ ክልል ሕዝብ ተማክሮ ተካፍሎ ማደር አያቅተውም ነበር ነገም እንደዚያው ወፈፌ ነፃውጪ ደግነትን አያንበረከካትም ህዋት በድል ስም የሀገር ወግ ሲቀማ የኖረ የዘመን ስካር ነው ሲያጋብስ ሲተፋ ሲገፋ ትግሬውንም አማራውንም ለጉስ ቅሉና ዳርጎ በጥጋብ መሬቱ ለረሃብ ሰጥቶት የከሰመ የጭድሳት ቀፈቱን ታቅፎ የወደመ የሰነፍ ጎጆ ደም ያፋሰሰናል ሲነው የነበረውን ህሉና ጉዳይ ነው ሲለን የነበረውን ከስንቱ የተገማመትንበትን ከስንቱ ደም የተቃባንበትን ጋብቻ የፈረሰበትን ልጅ ከቤት የነጠቀበትን መሬት በሁለት ቀን አስረክቦ ሸመጠጠ ይሄ ኢትዮጵያ ውስጥ ሆኖ እንጂ በዚህ ተአምር በማይደንቃት ሀገር ውስጥ ሆኖ ነው እንጂ ሌላ ባለ ታሪክ ቢያገኘው ስንት ዘንግ ባወጣለት ነበር ተነግ ዓላማ ቤስ ለመሆኑ የሚሞትለት ሽራፊ ምክንያት እንደሌለው በዘመን አመጣሽ ነፋስ እየተዘወረ የአሻውን ቀሚስ የገለበ ክብረ ቤስ መሆኑን በዚህ ታሪኩ ማስረዳት ይቻላል ይህችም ከርሶ ሌጋሲ ውስጥ ትመዘግባለች። ትግራይን የተሻለ ለምታለች ደፂም እንዲህ ትላለች ማይክ ስትይዝ ትናገዋ ይላላል። እነ ማርቲን ፕላውት አማራውን ለማብሸቅ የሚሰሩት ዜና ውስጥ በብዛት የምትገኘው ድንቁርና ነው በዚች ሀገር ላይ አጉል አዋቂ ነኝ ባይ ፈረንጅ ያጠፋውን አንድ ትውልድ ከፍሎ አይጨርሰውም። ይሄ ማዕከላዊ መንግስቱን ለማናናቅ ሲባል የሚሰራ ስህተት ብዙ ጉዳቶች አሉት ትግራይን ፈትሹ ያያት የለም በህዋት ሁለንተናዊ ኪሳራ ከደረሰባቸው ምናልባትም ከሌላው ሀገሪቱ ክፍሎች በላይ በህዋት አደገኛ አደጋ ከተጣለባቸው ክልሎች አንዱ ትግራይ ነው እናት ፓርቲያቸው ነኝ እያለ ከህزبው እንዲቃቃሩ ደክሟል በስልጣን በቆየባቸው ዓመታት ። ለጥቂት ግለሰቦችና ለተደራጀው ቤተሰባዊ ጥቅማቸው ሲባል ብዙሃኑ ትግረዋይ ተሰውቷል ህዋት ከበረሃ አተጋይነት ወደ ከተማ ሽፍትነት ለመቀየር ሲታገል ነው ያረጀው በቃ በእነዚህ ሁሉ ዓመታት ውስጥ ከዋናዎቹ ኦሊጋርኪዎች የተረፈውን ለብሔሩ ግልገል ሌቦችና ለስርቆቱና ለዘርፊያው ለሚተባበሩ አጋር ፓርቲዎቹ እያካፈለ ኖረ ጠገበ ተበተ ተሞላቀቀ ህዝብ እስኪ ንቀው ድረስ ያሻውን አድርጎ ሞተ ቻው በሀሳብ ሞራል በፖለቲካ ልዩነት አብረውት ያልነበሩትን ትግሪዎች በሙሉ ከሌላው ኢትዮጵያዊ እኩል ቀጥቅጦ ገዝቷል እነሱን ህዝቡ ለይቶ ስለሚያውቃቸው አይነካቸውም ሌባው አብሮ ይታጨዳል ይህ የታሪክ ፍርድ ነው ራሱ ራሱን ያጭዳል ሊያውም ይሄ እስኪን ህዝብ እንዲህ አይነት ፍርድ ብዙም አይችልበት ብሔሬ ተነካ የሚለውን ፕሮፓጋንዳ ቶ ማን ከማን እንደተነካካ አንተም ታውቀዋለህ ይህን ህዝብ ሆዳ ለማስባሱ ይሻላል ዝም ምን ያለ ኦሮሞ መቀሌ ላይ ፎቅ ያለው እያስመሰል ካታውራ የጌራን ቡና ሀጎስ ይነግድ ነበር ሰው ሚስክኖቹን ለይቶ ያውቃል ለየግላችሁ ከየትኛውም ብሔር በላይ የጥቅም ሰንሰለት ውስጥ ተቀጣጥለህ ሰግስግሃል ለዚህ ደግሞ ሰንሰለቱ ሲነካ እየተፋህ መሮጥህ አይቀርም ተበጥረህ ትወጣለህ እናንተ ይልቃፈራችሁን ምሰሉ አድዋ የገብረ ህይወት ባይከዳኝ ሀገር ናት በጠቢብ መሬት ጠባብ አይበቅልም ስለ ለይብነታችሁ ከ100 ዓመታት በፊት የተነበየ ሊቅ ነበረ። ነብይ በሀገሩ አይከበርም እንዲል የማይከበረው ነብይ ስዩም የማዖና ፈሙዝ መረጡ የትግል መጨረሻው ስልጣን ነው ማሳካው ደግሞ ጠመንጃ ነው ይላል የታላቁ ግንብ አባት ፍሬም ከማኦ ምናብ ነበር የተሰራው ያ ጠቢብ እትብቱ በተቀበረባት አፈር ላይ ጠባብ ስዩም መስፍን በቅሎ ተገረምን በዚያች ገበየው ቢሞት ተተካ ባልቻ በተባለባት ገጽ ላይ አዲአቡን ብቻ ተባለ ታሪክ ለሁሉም በልክ የተሰፋ ልብስ እንዳልሆነ አምናለሁ በደል የግል ነው ሀገር ወደምንላ የጅልምላ ስማችን ስንመጣ ግን ግላዊነትን በስሱም ቢሆን መግፋታችን አይቀርም ባይጣፍጥም አብረው የሰሩት ወጥ በሚለው ቦል እንጀራችንን እንቃመሳለን። ለሷ ስትል ብዙ ዋጋ ትከፍላለህ ዝቅ ማለትም ከፍ ማለትም ዋጋ ነው ሊያውም ከትርክቶቹ አብዛኛው የጋራ ማረፊያ የሌላቸው ናቸው የሞሶቦ ጅረት ምንድብድብ ማርያም ሸዊቶ አባኪዳን ምህረት አጉላ እንባ ሰማያታ እሻሾ ገደራ ራዩ ገንደብታ አባገሪማ ደብረዳሙ ሶሎዶ ከዚያ አዲ አቡን ዝቅ ብለህ አድዋ ከአራቱ ማዘን የተመመ አራቱ ማዘን የተመመ ከጣሊያን የተመሻለቀባት ረቂቅ ገጽ የክብር ስም ሞቶ የመግነን ወድቆ የመቆም ተምሳሌት ረግፎ የመጽደቅ ተአምር ስምህ ሳይታወቅ ማዕረግህ ሳይመነዘር የዘራህ ሳይመዘዝ በታሪክ መዝገብ የመጻፍ አስማት አድዋ ሰላም ሁን ደጺ ፍተህ መጽሔት 3 ቁጥር 107 ህዳር 2013 ዓ.ም ተመረጥ ዋጋ የለገሰ የደብረ ጽዮን ጓንት በሚል ርዕስ ያሰናዳው ጽሑፍ ተነስተለን ኢትዮጵያ ነገ ድረገጽን ይጎብኙ ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጎ ከልብ እናመሰግናለን። ኢትዮጵያ ነገ ጠቃሚ መረጃዎች ብቻ